እዚ የምታዩት የተዋህዶ ማይክሮስኮፕ ነው። ይሄም ማይክሮስኮፕ አንድ ማያ ብቻ ያለው ሲሆን ስሙም ሞኖ ኦኩለር ማይክሮስኮፕ ይባላል። አንዳንድ ማይክሮስኮፖች ሁለት ማያ ወይንም ለሁለቱም አይናችን መመልከቻ ያለው ማይክሮስኮፖች አሉ። እነሱም ባይኖኩለር ማይክሮስኮፕ ይባላሉ። አሁን ሰተላያዩ የማይክሮስኮፕ ክፍሎች እናያለን። ከላይ ያለው የምናይበት ክፍል ሲሆን ስሙም አይፒስ ወይም ኦኪለር ይባላል ይህም አይፒስ በውስጡ ምስሪት አለው ወይም ሌንስ አለው የማጉያ ኃይልም አለው እዚህ ጋር እንደምታዩት አስር ጊዜ ማጉላት ኃይል አለው የአይን ማያውን ወይንም አይፒሱን ከሌላው ማይክሮስኮፕ ጋር የሚያያይዘው ይሄ ክፍል ቦዲ ቲዩብ ይባላል ቦዲ ቲዩቡም የሚያያዘው ከዚህ ክፍል የማይክሮስኮፑ ከዚህ ክፍል አርም ይባላል አርም ማለት ያው እጅ ማለት ነው የማይክሮስኮፕ እጅ ማይክሮስኮፕ ስንይዝ ሁሌ እዚ ጋ ነው የምንይዘው አንድ እጅ እዚ አርሙን ይይዛል አንድ እጃችን ደግሞ ታችኛውን ይይዛል እንደዛ ነው ማይክሮስኮፕ የሚያዘው እና ይሄ አርም ይባላል አርሙ ማይክሮስኮፕ የማይክሮስኮፕ አይፒሱን ከቤዙ ጋር ያገናኘዋል ታችኛው የማይክሮስኮፕ ቤዝ ይባላል ይሄም ያለ ሙሉ ማይክሮስኮፑ ድጋፍ የሚሰጠው ቤዙ ነው አይ እና የተለያዩ ዋና የማይክሮስኮፕ ስራ ማጉላት ስለሆነ ከምስሪቶቹ ጋር የሚያገናኘው ይሄ ሪቮልቪንግ ኖዝ ፒስ ይባላል ሪቮልቪንግ ማለት ተሽከርካሪ ሲሆን ያም የተባለበት ምክንያት መሽከርከር ስለሚችል ነው ሲሽከረከርም ድምፅ አለው በቦታው ሲገባ ይሄ ሪቮልቪንግ ኖስ ፒስ እስከ አራት የተለያዩ ምስሪቶችን መያዝ ይችላል እነዚህም ስማቸው ምስሪቶቹ objectives ይባላሉ እዚኛው የተዋደ ማይክሮስኮፕ ላይ ሶስት ኦብጀክቲቮችን ነው የያዘው የመጀመሪያው ትንሽዬ የሆነ ወይም ዝቅተኛ የማጉያ ኃይል ያላት እዚጋ እንደምታዩት አራት ጊዜ የሚያጎላ ምስሪት ያለው ኦብጀክቲቭ ነው ይሄኛው ሎ ፓወር ኦብጀክቲቭ ይባላል ወይንም ያነሰ ኃይል ያለው ኦብጀክቲቭ ከዛም ስናዞረው ወደ መካከለኛ ኃይል ያለው ጋር እንደርሳለን ቢጫው መካከለኛ ኃይል ያለው ነው ስንት ይላል አስር ጊዜ የማውግላት ኃይል ያለው ነው ከዛም አሁኑ ስናዞረው ይሰማልክ ቦታው ሲገባ ሶስተኛው ደግሞ ከፍተኛ ማውጊያ ኃይል ያለው አርባ ጊዜ ሰማያዊ ማለት ነው አርባ ጊዜ ማግሪያ ኃይል ያለው ምስሪት የያዘ ኦብጀክቲቭ አለ ስለዚህ የተለያየ ቀለም አላቸው ቀዩ ትንሹ ትንሽ ኃይል ያለው ቢጫው መካከለኛ ኃይል ያለው እና ሰሚያዊው ከፍተኛ ኃይል ያለው ማግያ ኃይል ሁሌም ማይክሮስኮፓችን ስናስቀምጥ ሁሌም ትንሹ ላይ ትንሽ ማጉያ ኃይል ያለው ኦብጀክቲቭ ላይ አድርገን ነው የምናስቀምጠው መጀመሪያም ስንመለከት ምንመለከተው ናሙና ስንመለከት ሁሌም በትንሹ ጀምረን ከዛ መካከለኛ ከዛ ኃይለኛው ጋር ነው የምንሄደው እንጂ ከትልቅ አይጀመርም እዚህ ጋር የምታዩት ደግሞ ስቴጅ ይባላል ይሄ ክፍል ስቴጅ ይባላል ይሄ ስቴጅ ናሙናችንም የምናስቀምጥበት ቦታ እናም ስቴጁ ላይ ደግሞ እነዚህን ሁለት የምታያቸው ክሊፖች አሉ የስቴጅ ክሊፕ ነው የሚባሉት መያዣ ናቸው ከምናስቀምጠው ናሙና ቦታው ላይ እንዳይነቃነቅ አድርጎ የሚያስቀምጥ ስለሆነ ነው ሁለት ነው ያሉት እና ሁለቱም ወደ ጤና ወደ ግራ ይንቀሳቀሳሉ ስቴጁን ደግሞ ማነቃነቅ እንችላለን እነዚህ ሁለት ጋ ሁለት ኖቦች አሉ የሚሽከረከሩ ናቸው እና ስቴጁን ያንቀሳቅሳሉ ትልቁ ኮርስ አጀስትመንት ኖብ ይባላል ወይም ኮርስ ፎከስ እና ስቴጁን ወደ ላይና ወደ ታች ወደ ቀኝ ስታዞሩት ስቴጁ ወደ ላይ ሄዷል ወደ ግራ ስታዞሩት ደግሞ ስቴጁ ወደ ታች ይወርዳል ትንሿ ደግሞ ከላይ በኩል ያለችው እቺ ፋይን አጀስትመንት ኖብ ትባላለች እና በትንሹ ነው የምናዞረው የሚያነቃንቀውም ስቴጁን እሱም ወደ ላይ ና ወደታች ሲሆን በትንሹ ነው የሚያነቃንቀው ብዙ ጊዜ ለአይናችን ማየት አንችልም ምን ያህል እንደሚያነቃንቅ ዋናው ስራቸው የኮርስ አጀስትመንት እና የፋይን አጃስመንት ነው። ዋና ስራቸው የምናየውን ናሙና አጥርቶ እንድናይ ይረዳናል ኮርስ አጃስመንቱን የምንጠቀመው በትንሽየው ማጉያ ሀይል ባለው ኦብጀክቲቭ በምናይ ጊዜ በደንብ ማነቃነቅ እንችላለን ከፍ እያደረግን ዝቅ እያደረግን ስቴጁን ነ ስለምንችል ኮርሱን ነው የምንጠቀመው ግን በመካከለኛው ወይንም በኃይለኛ በከፍተኛው ማጉያ ኃይል በምናይበት ጊዜ ግን ኮርስ አጃስመንትን አንነካም ምክንያቱም እንደምታዩት ከፍተኛው ማጉያ ኃይል በጣም ትልቅ ኦብጀክቲቭ ነው እና ለስቴጁ በጣም ቅርብ ነው ናሙናችንም እዚህ በምናስቀምጥበት ጊዜ በጣም ይቀራረባሉ ኮርስ አጃስመንቱ የምንጠቀም ከሆነ በሀይል ወደ ላይ ከሄደ ሊጋጩና ሊሰበር ስለሚችል ነው እና ኮርስ አጀስመንት አንነካ ፋይን አጃስመንቷን ብቻ ትንሽ በትንሹ ጥርት አድርጎ አጉልቶ እንድናይ ይረዳናል ከዛ ከስቴጁ ስር ደግሞ ሌላ ሚሽከረከር ነገር አለ ማዞር ምንችለው ይሄም ዳያፍራም ይባላል ከስር አሳያቸዋለሁ የተለያዩ ቀዳዳዎች አሉት አነስ ያለ ክብ እና ሰፊ ክቦች ዋናው የዳያፍራሙ ስራ በዚህ መሀለኛው በኩል የሚገባውን ብርሃን መጠን ይቆጣጠራል ትንሽ ክብ ላይ ካደረግን ትንሽ ብርሃን ነው የሚያልፈው ትልቁ ክብ ላይ ካደረግን ደግሞ ብዙ ብርሃን ነው የሚያልፈው ስለዚህ እንደምንጠቀመው ወይም እንደምናየው ናሙና አይነት የብርሃኑን መጠን እንቆጣጠራለን አንዳንድ የምናያቸው ነገሮች ብዙ ብርሃን ይፈልጋሉ በደንብ እንዲታዩ ጥርት ብለው አንዳንድ የምናያቸው ነገሮች ደግሞ ብዙ ብርሃን አይፈልጉም እና እንደምናየው ነገር ይሄንን ዳያፍራሙ እያስተካከልን እንደምንፈልገውን ያህል የብርሃን መጠን እናደርጋለን ማለት ነው ከስር ደግሞ እዚጋ ያለው ላይት ሶርስ ይባላል ወይም የብርሃንናችን ምንጭ ማለት ነው ይሄ ማይክሮስኮፕ በኤሌክትሪክ የሚሰራ ማይክሮስኮፕ ነው እዚህ ጋር የኤሌክትሪክ ገመዶ አለ እና በምናበራበት ጊዜ ማብሪያ ማጥፊያው በዚህ በኩል ነው የሚገኘው በምናበራበት ጊዜ ብርሃን ከዚህ ይመነጫል እና ብርሃኑን በዳያፍራማችን እንቆጣጠራለን ማለት ነው ከዛ መጀመሪያ በትንሹ ኃይል ኦብጀክቲቭ አይተን ከዛ በመካከለኛው ከዛ ካስፈለገ በትልቁ እናያለን ማለት ነው በምናይበት ጊዜ ደግሞ ምን ያህል ነው የምናየው ወይንም ምን ያህል ጎልቶ ነው የምናየው አንድ ሙና የሚለው ጥያቄ አለ ይሄንን የዝቅተኛውን ማግያ ሀይል ኦብጀክቲቭ ስንጠቀም አራት ጊዜ አጉልቶ ነው የሚያሳየን አይደለም ነገር ግን መርሳት የለብንም አይናችን የምናይበት አስር ጊዜ ማግቢያ ሀይል እንዳለው አይፒሱ አስር ጊዜ የማግያ ሀይል አለው ስለዚህ እነዚህ ሁለት ማገያ ኃይሎችን ነው የምንጠቀመው ማለት ነው እኛ አይናችን በዚህ ጋር በሚያይበት ጊዜ አስር ጊዜ ሚያጎላለ እዚ ጋ እዚ አራት ጊዜ ሚያጎላለ እና ምን ማለት ነው እነዚህ ሁለት ቁጥሮች ምንድን ነው የምናደርጋቸው እንደምራቸዋለን እንቀንሳቸዋለን እናካፍላቸዋለን ወይስ እናባዛቸዋለን እስቲ አስቡበት ሁለቱም እያጎሉ ከሆነ ምን ያህል ጊዜ ነው ጎልቶ ነው የምናየው የኛ ናሙና ማባዛት ነው ያለብን እነዚህን ቁጥሮች አስር ሲባዛ አራት እዚህ በዝቅተኛው ሀይል ኦብጀክቲቭ በምናይበት ጊዜ አርባ ጊዜ ጎልቶ ነው የምናየው ናሙናችንም ማለት ነው በመካከለኛውስ ብናደርግ መካከለኛው ስንት ይላል አስር ጊዜ ነው መካከለኛው ስለዚህ አስር እና አስር ስናባዛ መቶ ጊዜ አጉልቶ ያሳየናል ማለት ነው ናሙናችንን በከፍተኛ ሀይል ማግያ ሀይል ባለው ኦብጀክቲቭ ስናይ ደግሞ አርባ ጊዜ እና አስር ጊዜ ስናባዛ ማለት ነው አራት መቶ ጊዜ ተልቆ ወይም ጎልቶ እናየዋለን ማለት ነው እና ይሄ በጣም አስደናቂ ነው አራት መቶ ጊዜ በአይናችን በባዶ አይናችን ከማየት አራት መቶ እጥፍ አሳድጎ ያሳየናል ማለት ነው የተዋደ ማይክሮስኮፕ ክፍሎች ይህንን ይመስላሉ